ታዲያ ይሄንን ለማንም ገሃድ የሚታይ ሳይንሳዊ ሐቅ በመካድ በማንኛውም ሁኔታ የተሳሰሩ ህዝቦችን ለመላየት መሞከር ለጭቁን ህዝቦች እድገት ማሰብ ነው ወይንስ ኮሎኒያሊስቶች ሰራሽ ቅጥፈቶችን ማስተጋባት? የኤርትራ ህዝብ ታሪክ ከሌላው የኢትዮጵያ ህዝብ ታሪክ ልዩነት የት ላይ ነው? ቀደም ብዬ እንደጠቀስኩት የኢትዮጵያ ህዝብ በሰሜን በኩል የጋራ ጠላቶቹን በአንድነት እየተከላከለ ለብዙ ዘመናት የጋራ ትግል ህይወት ማሳለፉ ሊዘነጋ አይችልም። የኢትዮጵያን ህልውና ለመድፈር የወረሩን ቱርኮችን፣ ግብጾችን፣ እንግሊዞችንና ጣሊያኖችን ለመቋቋም ግንባር ቀደሞች የሰሜን ኢትዮጵያ ጀግኖች እነ አሉላ በኳቲት በዶጋሌ የገበሬ ሰራዊት እየመሩ የግብጽና የጣሊያንን ወራሪ ሰራዊት ቅስም መስበራቸው ከቶ እንዴት ሊረሳ ይችላል? እኔ እንደማምነው የኢትዮጵያ ተፈጥሮ ድንበር ራሱ ባህሩ ነው ያለውስ ጀግናው አሉላ አይደለምን?